በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፈጣሪ ዓለማት የቅድስት ሥላሴ ልጆች የሰዓሊተ ምሕረት የምዕራገ ጸሎት የእመቤታችን የድንግል ማርያም የአስራት ልጆች የቅዱሳን ጻድቃን ሰማዕታት ባለሟሎች በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በቤተ ክርስቲያናችን ስርዓት መሰረት አንድ ሰው ቤተ ክርስቲያን ሲሄድ የሚሳለመው ሰላም እለኪ ቅድስት ቤተ ክርስቲያን እንተ አምሳለ ኢየሩሳሌም ቅድስት ይልና ተማህፀንኩ በታቦተ ብሎ የታቦቱን የቤተ ክርስቲያኑን ስም ይገልጻል። ለምሳሌ የሚካኤልን ቤተ ክርስቲያን የሚሳለም ሰው በስመ ስላሴ እያማተበ በስመ አብ ወወልድ ወመንፈስ ቅዱስ እያለ እያማተበ በስላሴ ስም በመስቀል ምልክት አማትቦ የሰማይቷ የኢየሩሳሌም አምሳያ የሆንሽ ቅድስት ቤተ ክርስቲያን ሆይ በሚካኤል ታቦት ፊት ሰላም ታቦት ስም ሰላም እልሻለሁ። ቤተ ክርስቲያኑ የገብርኤል ከሆነ የሰማይቷ የኢየሩሳሌም አምሳያ የሆንሽ ቅድስት ቤተ ክርስቲያን ሆይ በገብርኤል ታቦት ስም ሰላም እልሻለሁ እያለ ይሳለማል። በመጀመሪያ ከደጁ ሲገባ በዚህ መንገድ ነው የሚሳለመው፣ ቅጽረ ግቢው ማለት ነው። አደግድጎ ጎንበስ ብሎ ማለት ነው፣ ዝቅ ብሎ በትህትና ይገባል ቤተ ክርስቲያን የሚገባ ሰው። ስለዚህ ስንሳለም በግዕዙ ስናደርገው ሰላም ለኪ ቅድስት ቤተ ክርስቲያን እንተ አምሳለ ኢየሩሳሌም ተማህፀንኩ በታቦተ ሚካኤል በታቦተ ገብርኤል እያለ ቤተ ክርስቲያኑ በታነጸበት ስም ቤተ ክርስቲያንን ሰላም ይላታል። በግዕዙ ስንል እንደዚህ ነው። በአማርኛው ደግሞ የሰማይቷ የኢየሩሳሌም አምሳያ የሆንሽ ቅድስት ቤተ ክርስቲያን ሆይ የመለኮት ማደሪያ የሆንሽ ማህደረ መለኮት የሆንሽ ቅድስት ቤተ ክርስቲያን ሆይ በታቦተ መድኃኔዓለም ቤተ ክርስቲያኑ ድ መድኃኔዓለም ከሆነ የማርያም ቤተክርስቲያን ከሆነ በታቦተ ማርያም ሰላም እልሻለሁ ብሎ ይሳለማል። ቤተክርስቲያኑን ቅጽሩን ይስማል። ከዛ ወደ ውስጥ ወደ መቅደሱ ሲጠጋ ደግሞ ይሄ ቅጽረ ግቢው ነው። ወደ ውስጥ ሲገባ ደግሞ መጀመሪያ በወንዶች በኩል ወንዶች ይሄዳሉ፣ በሴቶች በኩል ሴቶች ሄዶ ይሳለማሉ እና በወንዶች መግቢያ በሩ ላይ ሁለት ካስማዎች አሉ፣ በእኛ ዘንድ ያሉ ማለት ነው። አውደ ምረቱ ጋር ሁለት ካስማዎች አሉ። እነዛ የዮሴፍና ኒቆዲሞስ አንድም ደግሞ የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌ ናቸው። መጀመሪያ ደረጃዎቹን ይስማል። ደረጃዎቹ መወጣጫዎቹን ይስማል። መጀመሪያ ደረጃዎቹም የቤታችን ምሳሌ ናቸው። ሁለቱ ደግሞ በቀኝና በግራ ያሉት ደግሞ የዮሴፍና የኒቆዲሞስ ምሳሌ ናቸው። አንድም ደግሞ የቅዱስ ሚካኤልና የቅዱስ ገብርኤል። እሱን ከተሳለም በኋላ ከዛ በሩን ይሳለማል። የቤተ መቅደሱን በር ማለት ነው። ወንዶች በወንዶች በር፣ ልብ በሉ፣ ሴቶች በሴቶች በር ይሳለማሉ። በሩን የነኝ የሚለውን ጥቅስ ያስባሉ ማለት ነው። ስለዚህ መድረኩ የእመቤታችን ምሳሌ ነው። በሁለቱ ቀኝና ግራ ደግሞ ያሉት ደግሞ የዮሴፍና የኒቆዲሞስ ምሳሌ ነው ማለት ነው። ዮሴፍና ኒቆዲሞስ በዛ ይመሳሉ ማለት ነው። ከዛ በሁለቱም ደግሞ አሁንም ደግሞ በሌላ ምሳሌ ከዮሴፍና ከኒቆዲሞስ ውጪ ደግሞ በቅዱስ ሚካኤልና በቅዱስ ገብርኤል ስም በዛ ይመሰላሉ። ምክንያቱም ክርስቶስ ከሙታን ሲነሳ ሁለት ነጫጭ ልብስ የለበሱ መላእክት አለ የሚለው የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌ። ከዛ በሩን ይስማል። ሂደቱ እንዲህ ነው። ስለዚህ ከላይ መጀመሪያ ሲገባ ከቅጽረ ቤተ ክርስቲያን የሰማይቷ የኢየሩሳሌም አምሳያ የሆንሽ ቅድስት ቤተ ክርስቲያን ሆይ በታቦተ ማርያም በታቦተ ሚካኤል የሚሳለሙ ቤተ ክርስቲያን ስም ጠርቶ ሰላም እልሻለሁ ብሎ እማጸንሻለሁ ብሎ አደግድጎ ይገባል። ከዛ በኋላ መጀመሪያ ደረጃውን ይስማል። ከዛ ሁለቱን ምሰሶዎቹን ይስማል። ከዛ በሩን ይስማል። እንዲህ ነው ሂደቱ ማለት እየሰገደ ማለት ነው። ሲሰግድ መጀመሪያ ለስላሴ ለአብ ወልድ መንፈስ ቅዱስ አንዲት ስግደት እሰግዳለሁ፣ ለአብ ወልድ መንፈስ ቅዱስ አንዲት ስግደት እሰግዳለሁ እያለ ይሰግዳል። ሶስት ጊዜ ስላሴ አንድም ሶስትም ስለሆኑ ስግደቱ ሳይለወጥ መሆኑ አንድነታቸውን ያሳያል። ሶስት ጊዜ መሆኑ ደግሞ ሶስትነታቸውን ስላሴ አንድም ሶስትም ስለሆኑ። ከዛ ለእመቤታችን ድንግል ማርያም እሰግዳለሁ ይላል። ከዛ ለክርስቶስ መስቀል እሰግዳለሁ ይላል። ከዛ ደግሞ ታቦቱ ላለበት ቅዱስ ወይም ጻድቅ ስም ይሰግዳል ማለት ነው። ይሄ የቤተክርስቲያን ስርዓት ነው። ሁል ጊዜ የማይቀሩት ሁለተኛው ጥያቄ ጸሎቶች ምንድን ናቸው? በቤተክርስቲያናችን ሰባት የጸሎት ጊዜያት አሉ። ጠዋት 12 ሰዓት አለ፣ 3 ሰዓት አለ፣ 6 ሰዓት አለ፣ 9 ሰዓት አለ፣ 11 ሰዓት አለ፣ ከምሽቱ 3 ሰዓት አለ፣ ከሌሊቱ 6 ሰዓት አለ። እነዚህ ሰባት የጸሎት ክርስቲያኖች ሁሉም መጸለት ያለባቸው ጸሎት ነው እና ሲጸለይ ውዳሴ ማርያም ይጸለያል። የዘውትር ጸሎት እንደጠበቀው ሆኖ ማለት ነው። አርጋኑን ይጸለያል። ዳዊት ይደገማል። እንደ ክርስቲያኑ ጥንካሬ ደግሞ ውዳሴ አምላክ የሚባል አለ። ሁላችንም እናውቀው ሊቁ ባስሊዮስ ዘቂሳርያ ያደረሰው ውዳሴ አምላክ ጸሎት ይደገማል። ሌሎቹም ጸሎቶች ይጸልያሉ ማለት ነው። ይሄ ለበረታ ማለት ነው። ለበረታ
የሚያቆም አይደለም። እነዚህ ብቻ ናቸው የሚጸለዩ የሚባሉ አይደሉም። የበረታ ይቀጥላል። ነገር ግን በቅዳሴ ጊዜ የግል ጸሎት መጸለይ አይቻልም። ሁለተኛ በሰሙነ ሕማማት ደግሞ መልክአ መልኮች መጸለይ አይቻልም። መልክአ ማርያምን፣ መልክአ ኢየሱስን፣ መልክአ ገብርኤልን፣ መልክአ ሚካኤልን አሉ በቅዱሳን በጻድቃን ስም እና በቅዱሳን መላእክት ስም ራሱ በእግዚአብሔር ስም ደግሞ በመድኃኔዓለም ስም መልክአ መድኃኔዓለም አለ፣ መልክአ ኢየሱስ አለ፣ መልክአ እግዚአብሔር አብ አለ፣ መልክአ ስላሴ አለ። የእግዚአብሔር ስሞች ናቸው እነዚህ እና በእነዚህ ስሞች መልክአ መልኮች በሰሙነ ሕማማት ጊዜ አይጸለዩም። ከዛ ውጭ ግን ሌሎቹ ጸሎቶች ይጸለያሉ። ስለዚህ በጸሎት አንድ ሰው የዘወትር ጸሎትን ውዳሴ ማርያምን፣ አርጋኖንን፣ የዘወትር ጸሎት መዝገበ ጸሎት ላይ ያሉትን ጸሎቶች በሙሉ ሰይፈ መለኮትን ጨምሮ እነዚህ ጸሎቶች ይጸልያል የበረታ ሰው። በእነዚህ የጸሎት ጊዜያት ሁሉ ግን ማን ይችላል? ይህንን ለዚህ ነገር የተሰጠ ሰው ካልሆነ በስተቀር ለማለት ነው፣ ካልተሰጠው በስተቀር ጠዋት 12 ሰዓት ጸልዮ ከእንደገና 3 ሰዓት ላይ እዛው ቀን 6 ሰዓት ላይ እዛው 9 ሰዓት ላይ ስራውን ሰዓቱ ነው የሚሰራው። ቢሮ ላይ ገባ ነው፣ ቤተክርስቲያን ሊውል ነው። ይህንን የሚያውቁ አቡ አባቶቻችን በፍትሐ ነገሥት ላይ ምንድን ያሉት የጠዋትና የማታ ጸሎት የግድ ቤተክርስቲያን መሆን አለበት ይላሉ። አስቸጋሪ ምክንያት ካልገጠመ በስተቀር የግድ ቤተክርስቲያን መሆን አለበት ይላል። ነገር ግን ይሄም አይሆን ከሆነ ማለት በጣም ደዌ ኖሮበት በከፍተኛ ችግር ላይ ከሆነ ግን ቤቱን ሊጸልዩ ይችላል ማለት ነው። ግን ደዌ ከሌለበት የታወቀ ምክንያት ኃጢአት ካልከለከለው የጠዋትና የማታ ጸሎት የግድ ቤተክርስቲያን መጸለይ ያለበት በካህናት አባቶች ኪዳን አድርሶ መስቀል ተባርኮ መውጣት አለበት። ማታ ደግሞ ምህላ ላይ መጥቀት አለበት። ያ ማለት የ12 ሰዓት ጸሎትና የማታ 11 ሰዓት ጸሎት። ምሽት 3 ሰዓት የምንጸልየው ጸሎት ነዋም ይባላል፣ ለመተኛት የምንጸልየው ጸሎት ማለት ነው። ያው እንግዲህ ስንበላ ስንጠጣ የምንጸልየው ጸሎት አለ። ስንበላ ባርከን እንበላለን፣ ስንጨርስ ደግሞ ስብሐት እንላለን። ይሄ ጸሎትም ይጸልያል ማለት። ስለዚህ ስንገባ ስንወጣ ሁሉ እንጸልያለን። ፍትሐ ነገሥት የሚላል ታዲያ ጠዋት 3 ሰዓት ላይ አንድ ሰው ቢሮ የሚገባ ከሆነ ምንድን የሚያደርገው ታዲያ? በልቡ በተቀመጠበት ቦታ ወይ ደግሞ መኪና ላይ እየሄደን ቢሆን ብቻ ባለበት ሁኔታ በልቡ አቡነ ዘበሰማያትን አባታቸው ይጸልያል። 6 ሰዓት ላይም ልክ እንደዚሁ፣ 9 ሰዓት ላይም እንደዚሁ፣ 11 ሰዓት ላይም እንደዚሁ ያደርጋል። 11 ሰዓት ጸሎት የምህላው ግን መምጣት አለበት። ስለዚህ ጠዋት ሲነሳ ወደ ቤተክርስቲያን ሄዶ አስሩን የጨለማ ሰዓት አሳልፈ የብርሃን ሰዓት ስለሰጠኝ አመሰግናለሁ ብሎ ኪዳን አድርሶ እግዚአብሔር ማመስገን አለበት። የግድ ይሄ ጸሎት ቤተክርስቲያን መሆን ያለበት፣ የማታውም 11 ሰዓት ጸሎት ቤተክርስቲያን መሆን ያለበት። ሌሎቹ ጸሎቶች ግን ቤተክርስቲያን ቤታችን፣ ያ ማለት የጸሎት ቤታችን ላይ ማስተናገድ ይቻላል። የጸሎት ቤት ከሌለን ያው ባለን በምንኖርበት ቤት እንጸልያለን። ግን ለክርስቲያን የጸሎት ቢኖረው ጥሩ ነው። ሰብሰብ ብሎ ስዕለ አድኅኖ ያሉበት፣ መጽሐፍ ቅዱስ ያለበት፣ የቤተክርስቲያናችን ቅዱሳት መጻሕፍት ባሉበት ፊቱን ወደ ምስራቅ አዙሮ እጆቹን ዘርግቶ ቀጥ ብሎ ቆሞ ነጠላ ለብሶ ነጠላ ለብሳ መጸለይ ያስፈልጋል ማለት ነው። ይህን ይመስላል። ዝርዝር ጉዳዩ በጣም ረጅም ነው፣ ግን በአጭሩ መልሱ ለመለስ ያክል ነው። ይቆየን። የቀረው ምስር መንፈስ ቅዱስ ይግለጽልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።